ሰላም ጋይስ እንዴት ናችሁ ምንም እንዳትሉኝ ዩ ጋይስ ራሳችሁ ናችሁ እዚህ ነገር ላይ ድራግ ያደረጋችሁኝ አይ ሃቭ ሲን ዘ ቪዲዮ ሜንሽን ያደረጋችሁኝ ኤንድ እንደምትመለከቱት ምስሉ ላይ ሄርመን ሉል አማኑኤል ተስፋዬ ኤንድ ሰላም ተስፋዬ ዩ ኖ አማኑኤል የሰላም ተስፋዬ ኤክስ ሃዝባንድ ይሄ ቪዲዮ የ2015 ላስት ሩመር ነው እዚህ ሁሉ ወሬ መነሻ ደግሞ የሆነው ሄርመን ሉል ፖስት ያደረገችው አንድ ቪዲዮ ነው እዚህ ቪዲዮ ላይ ሺ ኢዝ ሃቪንግ ፋን የተዝናናች ከምትወደው ሰው ጋር እንደዛ አይነት ቫይብ ነው ያለው ቪዲዮ ማለት ነው እና መኪናውን እየዘወረ ቦታዎችን የሚያሳያት አንድ ሰው ነበረት እንደምትመለከቱት ሶ የመጀመሪያው አይምሮ ላይ የመጣው ጥያቄ ይሄ ሰው ማን ነው የሚል ነበር እና አይ ዋዝ ሉኪንግ ፎር ዘ ክሉ and I saw the tattoo እዚህ ጋር በደንብ ይታያል ተመልከቱት እና ወዲያው አይምሬ ክሊክ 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 ካደረገ ማለት ነው tell me ተሳስተሻል ብላችሁ Amaniel Tesfaye was the driver it is very much official ሁለቱ አንድ ላይ እንደሆኑ but like I wasn't expecting this የምር እናንተ ምን ታስባላችሁ guys አጋጣሚ ነው ወይስ እውነት ሊሆን ይችላል Amaniel Tesfaye እና Hermel Lul አንድ ላይ ናቸው የሚል ወሬ ትላንትና ከቲክቶክ ላይ አግኝታችሁ ላካችሁልኝ እኔ ደግሞ እሱን ለማረጋግጥ ወደ ሷ ቲክቶክ ስሮጥ አደረቅኩኝ ወድቄ ነበር እስኪ ነው እኔ ካላየሁኝ አላምን ሄድኩኝ ወደ ሷ ፔጅ አንድ ሰው ነው ፎሎ የምታደርገው አንድ ሰው ማን ነው ፎሎ የምታደርገው አማን አማኑኤልን እሱ ፎሎ ያደርጋታል አው ፎሎ ያደርጋታል እሺ ወደ ሷ ቪዲዮ እንመለስ ኒውዮርክ ላይ ናት ኒውዮርክ ላይ ነው እሱ ኒውዮርክ ላይ ነው ኦብቪየስሊ አንድ ያዘ እዚህ መልሶ ይሄ ታቱ እስኪ ዙም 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 ፍንጭ እየሰጠችን ነው አንድ ላይ ነን ታቱ ታቱ ቆይ ኬኩ ላይ አታተኩሩ ታቱ ላይ ይሄ ታቱ የትኛው ነው ይሄ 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 ለማንኛውም እንኳን ወደ ዘመነ ዮሐንስ በሰላም አሸጋገራችሁ ብላችሁ ለሁለቱም መልእክቴን አድርሱልኝ ይህ ፖም ኢንተርቴይንመንት ነበር አዘጋጅቼ ያቀረብኩላችሁ ደግሞ ፖም ነበርኩኝ መልካም አዲስ አመት ውይ ሳልፈልግ ወረኛ አደረጋችሁኝ ለማንኛውም ምርመራው እንደቀጠለ ነው ይሄንን ወሬ ግን መናግራችሁ ለወሬ ሟች ነኝ ስትሉ ነው የቀልድኩ አይደለም ለወሬ ሟች ነኝ በሉና ነግራችኋለሁ ለማንኛውም ለምን ደግሞ በሱ በኩል ሆንሽ እንዳትልኝ እንደዚህ መሃል ላይ ልሁን አዎ መሃል ላይ ብሆን ይሻለኛል ትላንትና ሄርመን የለቀቀችው ብዬ ያሳየኋችሁ ቪዲዮ የለም እንደውም አማን መኪና የነዳ ታቱ ምናምን ያሳየ እሱ ቪዲዮ ብቻ አይደለም አሁን ስረዳው ቪዲዮ ብቻ አይደለም መልእክት ነው ለማን ነው መልእክቱ ሰሊናዬ አንዳንድ መርማሪዎች ኢንስታግራም ላይ እንደላኩልኝ ከሆነ ሄርመን ብቻ አይደለችም ከአማን ጋር መታየት የጀመረችው ሰላም ተስፋዬም ከሼፍ ዮሐንስ ጋር መታየት ከጀመረች ሰንበት በት ብላለች ይሄንን ለማጣራት ታዲያ ሩጫ ወደ ሰላም ፔጅ ከዛው ደብቻው ሄጄ ቼክ ሳደርግ ሁለቱም ፎሎ አይደራረጉም ብዬ ለተወሰል ይሄ ፎቶ ትኩረቴን ሳበው መሬቱ ግርግዳው በሩ የሆነ ቦታ ቆዋለው ይሄ ቤት የት ነው አንቲካ ባር የሼፍ ዮሐንስ ቤት ማለት ነው አሳው ዳነው እንዳትሉኝ ምክንያቱም ኢትስ አንደር ኮንስትራክሽን እስኪ ይሄ ሰው ይዙምዙም አድርጉት መነጽር ጺም ማን ሊሆን ይችላል ይሄው ወደ እሱ ፔጅ ገባው ይሄው መሬቱ ይሄው ድርግዳው ይሄው መስታወቱ አንቲካ ነው ስለዚህ የሚመስለኝ ሄርመን ቪዲዮውን ስትለቀው ማስተላለፍ የፈለገችው መልእክት አንቺም የኤክስ ሃዝባንድሽን ታቱ እንደምታቂ ሁሉ እኔም የኤክስ ቦይፍሬንዴን restaurant በደንብ አቀዋለሁ if you go after mine i'll go after yours ነው ገባችሁ በኔ በመለው ነገር ከመጣሽ እኔም ባንቺ በመትዩ ነገር መምጣት በጣም ቀላል ነው የሚለውን መልእክት ለማስተላለፍ ይፈልገች ይመስለኛል ግን ይሄ ሁሉ ለምን አስፈለገ በሰላም አልነበር እንዴ አራታችሁም የተለያያችሁት ሁ ግን የሚገርም ድራማ ነው ስለየትኛውም የኢትዮጵያ አርቲስት ምንም አይነት መረጃ ቲፕ ማድረግ የምትፈልጉ ሰዎች ካላችሁ ኢንስታግራም ይከፍት ነው የፖም ኢንተርቴይንመንት ነበር አዘጋጅቻ ያቀረብኩላችሁ ደግሞ ፖም ነበርኩኝ መልካም ጊዜ